በመርሃ ግብሩ የሃዲያ ዞን ዋና አስተዳዳሪን ጨምሮ የዞኑ ከፍተኛ አመራሮች፣ የሌሞ ወረዳና የውሳና ከተማ አስተዳደር አመራሮችና ከተለያዩ አካባቢዎች የተጋበዙ የባህል ሽማግሌዎች፣ ሌሎችም ተጋባዥ እንግዶች ተገኝተዋል። የሃዲያ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ታምሬ ኤርሚያስ እንደገለጹት የሃዲያ ብሔር የባህል አስተዳደርና የዳኝነት ስርዓት የራሱ የሆነ ጠንካራ ባህላዊ እሴት ይዞ የቆየ ነው። በብሔሩ ባህል የሌሞ ማህበረሰብ ባህላዊ የዳኝነት ስልጣን ከአንዱ ወደ ሌላው በሰላማዊ መንገድ መሸጋገሩ ለዘመናዊ የስልጣን ሽግግሩም ተሞክሮ የሚሆንና በተለይ በስልጣን ሽግግር ወቅት በግጭትና በጦርነት ለሚታወቁ የአፍሪካ ሀገራት ጭምር ተሞክሮ ሊሆን የሚችል ድንቅ እሴት ስለመሆኑም ጠቅሰዋል። ከአባቶቻችን ጀምሮ እስከ ልጆች ድረስ ለትውልድ የሚሸጋገርበትን አንድ ሰው ስልጣንን ሲያስረክብ በፍጹም ሰላማዊ መንገድ እንዴት ማስረከብ እንዳለበት የሚያሳይ ነው። ያው በአፍሪካ እንደምናውቀው ስልጣን ከአንዱ ወደ ሌላ ሲሸጋገር በጦርነት ነው፣ በጥላቻ ነው። ይሄ ግን በድግስ ነው። ይሄ ግን በደስታ ነው። ይሄ ግን በፍቅር ነው። ይሄ የሚያሳየው ስልጣንን ከአንድ ወደ ሌላ በፍጹም ሰላማዊ በሆነ መንገድ እንዴት ማስተላለፍ እንደሚቻል ተሞክሮ እንደሚሆን ከከፍተኛ ትምህርት ተቋማት ጋርም ጥናቶችን ጀምረናል። ዳኛ ጥላሁን ዴታሞ የሃዲያ ዞን ከፍተኛ ፍርድ ቤት ፕሬዝዳንት ሲሆኑ ባህላዊ የዳኝነት ስርዓት በዘመናዊ የዳኝነት ስርዓት ውስጥ ያለው ሚና ከፍተኛ ነው ብለዋል። ፍርድ ቤቶች ከሚቀርቡ መዝገቦችና ከሰው ኃይል እጥረት አንጻር ጉዳዮችን በአጭር ጊዜ ፍትህ ለመስጠት አስቸጋሪ እንደሚሆን ያነሱት ፕሬዝዳንቱ ለዚህ ደግሞ የባህላዊ ዳኝነት ስርዓቱ አጋዥ ስለመሆኑም አንስተዋል። ባህላዊ ስርዓት በዘመናዊ የህግ ስርዓት ውስጥ ያለው ሚና በጣም ከፍተኛ ነው። በተለይ ደግሞ ፍርድ ቤቶች ጉዳያቸውን ሊጨርሱ በማይችሉ ደረጃ ጫና ያለባቸው ከመሆኑ ጋር በርካታ መዛግብት አሉ። ይህን በአጭር ጊዜ ውስጥ ፍትህ መስጠት አይችሉም፣ ካለው ብዛትና የሰው ኃይል አንጻር ማለት ነው። ስለዚህ የባህላዊ ስርዓቱ መሰረቱን ሳይለቅ እሴቱን ጠብቆ በሚሄድበት ጊዜ ከፍተኛ ሚና የመጫወት አቅም አለው። ከፍርድ ቤቶችም አንጻር በምናይበት ጊዜ በርካታ መዝገቦች ለሽምግልና ጉባኤዎች የሚመሩና በዛ በኩልም ፍርድ ቤትም ኢንካሬጅ የሚያደርግ መሆኑ በዞኑ ከፍተኛ ፍርድ ቤት በተጠናቀቀው በጀት ዓመት ከቀረቡ መዝገቦች መካከል 38% በሽምግልና ጉባኤ ባህላዊ ዳኝነት ስርዓት ማለቁን በመጠቆም በመርሃ ግብሩ ከተሳተፉት መካከል ያነጋገርናቸው የሲዳማ ባህል ሽማግሌ በበኩላቸው በለቱ የተከናወነውን ባህላዊ የዳኝነት ሽግግር ስርዓት አድንቀው መርሃ ግብሩ የህዝብ ለህዝብ አንድነትና ትስስርን ለመፍጠር ምቹ ሁኔታ የፈጠረ ስለመሆኑም ተናግረዋል። ስሜ ታደሰ ኮራ ይባላል። ከሲዳማ ክልል ነው የመጣሁት። የሀገር ሽማግሌ ሞትቻ ነኝ። በጣም ደስታ ነው የተሰማኝ። ምክንያቱም እንዲህ አይነት ባህል መኖሩን፣ እንዲህ አይነት አንድነት መኖሩን፣ የጋራ ስሜት መኖሩን፣ አንድነታችን ደግሞ የሀገር አንድነት ስሜት መኖሩን እና ሁላችንን ተከባብረን ባህል አንዱ የአንደኛውን ባህል አክብሮ አንድነቱን አጠናክሮ የሚኖርበትን ሁኔታ የሚፈጥር መሆኑን ተረዳ ነው። በተከናወነው የሌሞ ባህላዊ ዳኝነት የስልጣን ሽግግር ስርዓት ቀጣይ ኃላፊነቱን የተረከቡት ዳኛ ብርሃኑ ጥሙሮ በበኩላቸው ህዝቡ የሰጠኝን ኃላፊነት በየደረጃው ካሉ ከሌሎች ባህላዊ ዳኞች ጋር በጋራ በመቀናጀት ለአካባቢና ለሀገር አንድነትና ሰላም እንዲሁም የህዝብ ለህዝብ ትስስር ለመፍጠር ተዘጋጅቻለሁ ብለዋል። ያው እኔ ብቻዬን አልሰራም። ከኔ በታችም ብዙ ዳኞች አሉ። በጎንዮሽም ብዙ ዳኞች አሉ። በሃዲያ ያንን የሃዲያን አንድነት መፍጠር፣ የሀገሪቱን ሰላም እንዲፈጠር ለማድረግ ከእግዚአብሔር ጋር ያው እንተጋለን እንላለን። ህዝቡ እንዲህ አይነት ኃላፊነት የተሰጠ እንደሆነ ካወ ሁሉንም አካባቢም ተንቀሳቅሰንም ቢሆን ህዝቡ ወደ አንድነት እንዲመጣና ሰላም እንዲፈጠር ብዙ ስራ እንሰራለን ብለን እንጠብቃለን። ብዙ ሸክም እንደተጫነብን እናውቃለን።